ዮናስ ስማ፣ ተነስ ተነስ። ቁርስ ደርሶልሃል። አቶ አግቾ ደግሞ ሲደውሉ ነበር። ጭንቅላቴ ሊፈነዳ ደርሷል። የተቀበረ ቦምብ ያክል ነው ይሰማል። በማታው አጠጣጥ እንኳን ራስ አይደለም ምንስ ቢፈነዳ። ቆይ ለምንድን ነው አንተ ሁሉ ጊዜ ስትናደር ስትበሳጭ ራስን መጠጥ ውስጥ የምትደብቀው? ያው በመጠጥ ተደብቅ የሚለው ፊልም ልሰራ አስቤ ይሆናል። አሁን ቁርስ ምንድን ነው? ለአንተ ለዚህ ስካር የሚሆን ሽሮ ፍትፍት ነው ያዘጋጀውል። ሽሮ ፍትፍት? አሁን አንተ ደህና ምግብ እንደሰራ ሰው ይህን አቋም ይዛው ሽሮ ፍትፍት ምናምን ስትል አያስጠላም? ደህና ምግብ እንደው የሆነ ጎድና አጥንት ምናምን እኮ መረቅ ያደረክ ነው። ስማ ምንድን ነው? ይህንንም እኔ ሆኜ ነው ያዘጋጀውል። አንተ ብትሆን ዞር ብለህ እንኳን አታየኝም ነበር። በእርግጥ ሰርቼ ላላበላ ይችላል፣ ግን እኔ እኮ ዮዮ ነኝ። ከፈለክ እንኳን አይደለም አዲስ አበባ ላይ ያለ ሬስቶራንት ዱባይ ውስጥ የሚገርም ምግብ ነው ማለ እንጂ እንዲህ ጓደኛ የታሞ እያየው እንዳንተ ሽሮ ፍትፍት ምናምን ረ ምታሳዝ ፍጥረት። ለማንኛውም አቶ አግቾ ሲደውሉ ነበር ደጋግሞ። ሽማግሌ ደ ምንድን ነው? ቆይ ከእናቴ ጋር መጣላቴን ሰጥቷል። ከማሚ ጋር እንደ አባት እኮ ያጫውተዋል። ኮንትራቱ የሆነ ሰው ይኸው ሊሆነስ በደንብ አንድ ነገር ስመኝ፣ የእናት ሞትና የድንጋይ ላይ ቅዝቃዜ ቀስ እያለ ነው የሚታወቀው ይባላል። ምን ማለት መሰለ፣ እናትና አባት በህይወት ስላሉ ምናልባት ቀለል አድርጋ አስበው ሊሆን ይችላል። ምንም አስቸጋሪ ቢሆኑ፣ ምንም አይነት ክፉ ቢሆኑ እንኳን ታውቃቸዋል። እኔ ያለው አር እንዴ እናት ምንድናት አባት ምንድን ነው ማላቅ። በህይወት ዘመኔ ልጄ ብሎ ጠርቶ የሚያክሰው እንደሌለ ታውቃለህ። በፈጠረ ቢንቢ ጩኸትህን አረ ጀመርከኝ እንዴ? አረ ምን ሆነ ነው በእናትህ መቃጠባ? ስለዚህ ጉዳይ እኔ ል ዳጊ በደንብ አዳምጠኝ። እኔ እጭ የያዘችኝ ጉዳይ ችግር ትለፍ እንጂ የምሬ ነው ብል የአንተን ቤተሰቦች ካሉበት ነው አፈላልጌ ማገኝ። የለ እንዴ ከፈለክ ይውል በኢንተርፖል ነው ማስፈልግልህ ቤተሰቦች። ኢንተርፖል ደግሞ ምንድን ነው? ቤተሰቦች አሸባሪ ወይም ነብሰ ገሌ ናቸው እኮ አላልኩ። ለማንኛውም ፈጣሪ ካለ ሊገኙ ይችላል፣ ካላለም ደግሞ የአርባ ቀን እድሌ ነው። ላይፍ ይቀጥላል፣ ተቀብዬ እኖራለሁ። በናና ጥሩ ጠጭን ነው ውጭ አራ ካልሻ አያሳስብም፣ ይጠጣዋል። አቶ አሉ አያሳስብ። ስታስቢ ግን አትታይም። አረ እርሱም ፍሉስ አለ ያስቡባት። ፍሉስ አይደለም ፍሎረሰንት ነው፣ እንደ ስቴዲየም ላይት የሚለቀቅባችሁ። ቶሎ በሉ አውጡ። ቆይ አቶ አግቾ አሁን ካልጠፋ ቦታ ትዬ ምናሹ አረቄ ቤት ገብቼ ልገጭም? ቆይ ማን ሊጋብዝ ነው? እኔ ገንዘብ የለኝም። አንተ ነው የምትጋብዘኝ? ይሁን አንድ ሁለት ብትልበት ይሁን። አቶ አግቾ እኔ አሁን እንትን ቁስል አይደለም፣ እኔ አካል ቁስል አይደለም እያንትን እያለኝ ያለው እኔ ልብ ቁስል ነው። እኔ በሳርዬ ነው የተጎዳው። ጋሻ አግቾ ለማንኛውም ገብት ነው ይዛ ና ሻንቆይ አሁን ካልጠፋ አግቾ ምን አገባ? ይህን ሰውዬ ልታገናኘኝ ነው እንዲያመጣው? አቶ አግቾ ይህን ሰውዬ ሊያገናኙ ነው እንዲያመጣው? እባክህ እንደዚህ አትሁን። እኔ አባትህ ነኝ። አባቴ አይደለም። አባት አትበለኝ። እኔ አባት የለኝም። አባት አላገባም። አቶ አግቾ ምን መጫወት አረቄ መጠጣም ከፈለጉ ሌላ ቦታ። እኔ ይህን ሰውዬ ማየት አልፈልግም። ይህን ሰውዬ ማየት አልፈልግም። ሰይጣኔ ነው የሚነሳው። አልፈልግም። የት ያቀኛል? ተው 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 ተው። ትልቅ ሰው እንደዚህ ይባላል አይባልም?
በቃ ተረጋጋና ቁጭ ብለን እናውራ። ምንድን ነው እንደዚህ የሚያደርግ? እኔ ሰውዬ ያለበት እንኳንስ አይደለም ቁጭ ብዬ ልጫወት ልጠጣ፣ እሱ ባለፈበት ዱካው በረገጠበት ቦታ ጋር ረግጬ ማለፍ አልፈልግም። የሚፈልጉም ከሆነ ስልኩ ቁጥሬን ያውቁታል፣ ደውሉልኝ፣ ውጭ እንጫወታለን። ልጄ ስሞትልህ ስሞትልህ፣ የምትወደኝ ከሆነ የምታከብረኝ ከሆነ እንደ አባት የምታየኝ ከሆነ ትዕዛዜን የምታከብር ከሆነ በቃ ረግጠኝ አትወጣም፣ አትወጣም፣ አትወጣም። ቁጭ በል። እሺ፣ ኦፊስ ነው ዛሬ ደግሞ ምንድን ነው? ጥሩምባዎት ነው አይነፉም እንዴ? አንቺ ሴት ጉርምሳ ይሸብሽብሽና ይኸው እንዲህ እናገራለሁ ብለሽ ብትይ ካሁን በኋላ ይኸው ተነስቼ ነው ማንቆራጥጥሽ። እግርሽ ጀለስ ምን ሆና ነው አይኗን ጎለጎለች? ወርቁ እንዳይሰበርባት ልቀበላት እንዴ? እስቲ አሁን በማያገባሽ ነገር ጥልቅ አትበይ። ታያቸው እስቲ አባትና ልጅ ያውሩበት። በደንብ ያዳምጥ። እኔ አባት ኖሮኝ አያውቅም። እኔ ዮዮ አባት ኖሮኝ አያውቅም። እኔ አባትን ጣዕም አላውቀውም። ከየት መጥቶ ነው ከየትኛው ጫካ ወጥቶ ነው ዛሬ አባት ነኝ ምናምን የሚለው? እኔ ዮዮ አባት የለኝም። በእናት ነበር ያደግኩት። ያው እናቴ። እባክህ እባክህ ልጄ እንደዚህ አትሁንብኝ። ይኸው እኔ ለአንተ ስል ዓለምን ራሷን አቃጥላታለሁ፣ አጠፋታለሁ። እኔም ደግሞ አስፈላጊውን መስዋዕትነት እከፍላለሁ። አሁን ልሰወር ልጠፋ እችላለሁ፣ ለአንተ ስል። ምን አለ እንደው ሞተ ያንተን ተስካር በበለው አባት የለህም በተባልኩ። አዎ ምናልባት ያንተ መሞት እኔን ከአባትነት ፎቢ ይሄ ፎቢያ የመፍራት አባዜ እኔ ያወጣኝ ነበር። ምን አለ አባትነት ቢቀር ሞተ በሰማው። አንተም አባት ነኝ ብለህ ታወራለህ ፊት ለፊት የመጣ አለማፈር። እኔ ልጅ አባት እኮ ሁልጊዜም ተጎጂ ነው፣ ሁሌም ተጎጂ ነው። እሺ ምንድን ነው? እሺ ጥፋት ምን በደለ? የእኔ ጉዳት ይቀር ተውት። ግን ማን አባት ነው እንዲያደርግ? እንደው እሱ ሁሉ እሰይ ብነግርህ ምን ልታመጣ? አባቢ አባ ምን ልትጣላልኝ ነው? ሄደ በቴስታ ልትላቸው ነው ነውስ በቦክስ ልትላቸው ነው? አንተ ንገረኝ እንጂ እኔ ዋስ ጠበቃ ነኝ፣ እፋለምልሃለሁ። አንዱ ልጄ እኮ ነህ፣ አንዱ ልጄ። በስተርጅና ቁንጅና አሉ ያካሉ። አሁን እውነት የደበደቡትን ሰዎች ቢነግርህ ሄደ ትደባደብለታለህ? በቦክስ ትላቸዋለህ? ለምን አልጣላም? እፋለመዋለሁ። የተጎዳው እኮ አንዱ ብቸኛ ልጄ ነው። እስከ መጨረሻዋ ደም ጠብታ ገደል እገባለሁ። ጎሽ ለልጅ አስተውቶካች ለልጄ ማል ሆነ የለም። እሺ ያለቃችን ልጅ ነው እንዴ? እናንተ ልጆች ይሸብሽባችሁና ሸባ አትበሉኝ አላልኳችሁም እንዴ? አካሉ ይችን በረህኛን አስጠንቀቅ። ይችኛውን በተለይ ይኸው አላርፍ ካለች ተነስቼ አንቆረጠረ። ይኸው መለቅሽ እንዳይመስልሽ አፍንጫሽን ነው የምቆርጥልሽ። ቀስ ብለህ ጠጣ። የት ይሄድብሃል? ለምንድን ነው አቶ ጉቾ እዚህ ድረስ ይዘውኝ የመጡት? እሺ ለምንድን ነው? እኔ ልጅ አባትህ ሚስት እንደጠፋች ሰማ እና ሄደን እናግዘው ቢለኝ ከእኛ የምትፈልገው እርዳታ ድጋፍ ካለ ብለን ነው የመጣ ነው። እውነት ነው አይደል? እና እስከ ዛሬ ዝም ብላችሁ ዛሬ ምን ታገኘ? ዛሬ ምን ታገኘ? አታውቁ ከዚህ በላይ ሶስተኛ ጸጉር አበቅላለሁ፣ ሁለተኛ ጸጉር ቀየርኩ። ምንድን ነው የምጠብቀው ከዚህ በላይ? ከዚህ በኋላ መሞት ካለብኝም መስዋዕትነቱን እከፍላለሁ እንጂ ልጄ እውነታውን ተረድቶ ፍቅሬ ወዴን እስኪመጣልኝ ድረስ እታገላለሁ። አካሉሻ፣ ይህ ሰውዬ ባለፈው ያስደበደበች ሴትዮ ልጅ ነው እንዴ? እኔ ግን እሷ ሴትዮ ምንም አትመችኝ። ገና ሳያት ሴጣ ነገር አውጥቶ ከች ያለ ነው የሚመስለኝ። እንደሱ አይነት እናት እስከሚኖረኝ ባይኖረኝ ይሻለኝ። አንቺ ልጅ አሁን ለምን አፍሽን አዘጊም? ምን ትለፈልፊያለሽ? ሂጂ እና መኪናውን ጠቢ፣ ጭቃ በጭቃው ነው ይሻለ። ወይ እርሶ ደግሞ ሰው ቁጭ ብሎ ሲጫወት ችግር አለበት? እንሄዳለና በቃ። እሺ ጨዋታ ይጠገብ። ለምን ነበር ያስደበደበች? ልጄ ባናና አትማና
እናትህ ለምን ብላ እኔን የምታስደበድበኝ? አባትህ አትመለስ፣ ዝም ብላ ወሸቀር የለ ሰማኛል። ትንሽ እንኳን ይኸውልህ፣ አባት ነኝ ብላል። እንደ አባት እንዳምንህ ከፈለግ ግልጹን ነገር። እኔ ይኸውልህ በዚህ ሰዓት ሁሉ ነገሩ አለመ ነገሩ ሁሉ የጠፋብኝ ሰው ነኝ። እኔ ሁሉም የተካድኩ ሰው ነኝ፣ በእናትም በአባትም የተካድኩ ሰው ነኝ። ግልጹን ንገረኝ፣ ምንድን ነው የምትለኝ? እውነቴን ነው የኔ ልጅ፣ እመነኝ። እናትህ የልጇን አባት እንዴት አድርጋ ታስደበድባለች ብለህ ታስባለህ? ይህ ሰው እየተረዳሁት እንኳን ለልጇ አባት ለራሷ ከወዷ ለወጣው ለልጇ እንኳን ያልተመለሰች በማንም በጥቁር አሳማ ስታስረግጠኝ ላመሸች እናት እውነት ነው ለእሱ ማትራራም ብዬ ስላሰብኩ ነው። ደግሞ በደንብ አውቃለሁ፣ በደንብ ነው የማውቀው። የሮቤልን ለቅሶ ሲመጣ ደህና አድርጋ እንዳስረገጠች እንዳስደበደበች እኔም ሰምቻለሁ አውቃለሁ። እንጂ እንደዛማ ባይሆን ኖሮ እኔ ዮዮ እዚች ቤት ገና እንትን እንዳየው ደም በደም ነበር ማጥለቀልቀው። ከአካላት ውስጥ መነጽር ብቻ ነበር የሚቀረው። አንተን አባት ብዬ አንተን አውቃለሁ። አሁን ትንሽ ጠጋ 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 ለማለት እየሞከርክ እንደሆነ አውቃለሁ። ግን ምንም ቢሆን በልጅነቴ ግን የጣልክብኝን ጥላ እኔ አረሳውም። አቶ ጉቾ ምንም አይበሉኝ፣ ምንም አይበሉኝ። ግን እናቴን ክፋት ስለማቅ ከእናት ከአባት ሰው ከአንድ እንኳን ደህና አይወጣም። የተካርኩ አንድ ደህና ሰው የለኝም በህይወቴ። ወንድሜንም ቀበርኩ። አባት ከአባት የለኝ፣ ከእናት እናት የለኝ። እኔ የምለው ዮናስ አንቺ ጋር ነው እንዳደረው? አረ በፍጹም ጭራሽ ሰሞኑን ስራ ቦታ መታወቅ። አረ እባክሽ ወይኔ፣ ያረን ምንድን ነው የሚሻለኝ? እኔ የምልሽ የዳግምን ስልክ ታውቂዋለሽ እንዴ? አረ በጭራሽ አላውቀውም። ቆይ ምን ነው ዮንዬ፣ ምን ሆኖ ነው? ትላንት እንደወጣ አልተመለሰም። ስልኩንም ብደጋግም ብደውል ምን ብል ምንም አያነሳም። የት ሂጅ ልፈልገው? የኔ ፍቅር ምን ሆኖብኝ? በእናትሽ ወይ በቃ እኔ ዞር ዞር ብዬ ልፈልገው እና ልደውልልሻ። በእናትሽ ላስቸግርሽ መጥቼ አብረን እንፈልገው እንዴ? አይ አረ በጭራሽ። እኔ ሂጅ ልፈልገው እና እደውልልሻለሁ። ደግሞ ይኸውልሽ አየሩም አንዴ ዝናብ አንዴ ፀሐይ የሆነ ብታይ በጣም ነው የሚያስጠላው። ከአንቺ እስክመጪ ደግሞ እዚህ ቁጭ ከምል እኔ ዞር ዞር ብዬ ልፈልገው እና እደውልልሻለሁ። እሺ እሺ በቃ ካልሽም፣ ግን አደራሽ አዲስ ነገር ሲኖር አሳውቂ እንደውይልኝ። አረ ችግር የለውም እኔ ልፈልገው እና እደውልልሻለሁ። እሺ የምን ተልኮ? እኮ ከምኑ እንደምጀምረው እኮ የገባኝ ግራ የገባኝ ካሻው ግቹ እሱ ካተው ሳራ ማለት አንድ ምሽት ቡና ቤት ገብቼ ቡት ቡት እያልኩ ቀመቀምኩ የቀመቀምኩ ካገኘኋት አፉ የገላ ነው የምትመስለው። አጭ ቀሚስ አድርገህ ክብለ ክብለ ስትል ይሄ ምቃርገ ቤቴ ውሰድ። ከዛ ቤቴ ከወሰድኳት በኋላ ጠዋት ንገት ሲል ውጭ አሻፈረኝ። አረጅ አውጭል ከቤቴ ይሄ ገዛ የናትና የአባት የእናቴ ቤት ነው ውጭ ስላት አልወጣም። ቁርስ ሰርታ ብላኛለች። እኔ ደግሞ ዘይትም ተወዷል፣ ሽንኩርት ተወዷል።
ምን አይነት አይናውጣናት? እኔ ከበፊቱም ቀልቤ አልወደዳትም። ያቺ ፀሐይ ታውቃታለህ? ፀሐይ ናት እያሽቃበጠች። ስርዓት ስርዓት። እኔም እንደ ልጆቹ ሼባው ሳላልኩ አንከባበርም። ስርዓት ሳሪ ማለት እኮ የእኔ ወለላ የኔ ፉዬ ገላ እኮ ናት። በእሷ እኮ ምክንያት ነው ጥድፍ ጥድፍን ዘፈን የማይክል ጃክሰን ብቻስ ብለኝ እኔ ወዳታለሁ። ተወግጮ ንግስቶትን ተናገርኩቦት ይቅርታ። እቲ የኔ ልጅ ያልገባኝ ነገር ቤትህ ገብታ አልወጣም ታለች። እኛ ዳሬ ነው ፍቅር የያዘ ትን ብሎ አባት አባቴ የታ ስማ፣ አብረን ቁጭ ብለን ስለ ገቸምን የረሳውልን እንዳይመስል የረሳውልን እንዳይመስል አብሬ ቁጭ ብዬ ሊቋቋቋ ስላደረኩ መሄድበት ቦታ የሌለኝ እንዳይመስል። እሺ ዋ ብላለች ጥድፍ ጥድፍ ናችሁ። ታውቃችሁ ጥድፍ ጥድፍ ነው። እናቴን እናቴን ድሮ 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 እንዲህ ሰው ሳትሆን ሰው ሳትሆን በፊት ምን እንዳደረካት የረሳው እንዳይመስል በልጅነት ጭንቅላቴ ነው የያዝኩት። ነጭ ወረቀት እያለ ያንተ ክፋት ቁጭ ብዬ ደም ብጠጣ ይሻላል። ደም ይሆንብኝ ከአንተ ልጄ። በቃ እዚህ ላይ አንተም አባዬ አትበለኝ፣ እኔም ልጄ አልልህም። በቃ እንደዚህ ጉብ ብለህ ማቀመጡ ብቻ ለእኔ ክብረ ሞገሴ ነው። ይኸው እንዲህ ድፋኝ። በቃ አትጨቃጨቁ፣ ታሪኩን ይጨርስልን። እኔ የምልህ ቤትህ እንደገባች ነው ፍቅር የያዘህ። መቼም አንድ ሴት አልወጣም ብትልህ አንተ ወንድ ነህ፣ በካልሶ ብለህ ማስወጣት የሚያቀጥህ አይመስለኝም። እወዳችሁ ነው ልንገራችሁ፣ አንድ ጥሩ የሆነ ታይታኒክ እኮ ታሪክ ነው ከእሷ ጋር ያሳለፍ። እኔ ሳሪን ከቤት ለማስወጣት ያልፈነቀልኩት ጉድጓድ የለም። አንድ ቀን በጠዋት ተነሳውና እሷ በሌለችበት ቁልፉን ለመቀየር ወሰንኩ። በእርግጥ የእኔ ብቻ አይደለም፣ ዳግም የሚባለው ጓደኛዬ ጋር ተማክረን ወይ ጉድ አሉ ወይዘሮ ፀሐይ አታውቅቸዋልዛ ሄጄ ድል ከትቼ ቁልፉን ቼክ ለማድረግ ስል ብልጦ ብልጦ ወይ ሰር ይቅይር አድርገዋለች ጋኑን የበሩ። ከዛ በቃ ምን ላድርግ ያልበረከልኩት ጉድጓድ የለም። ልጅቷ እሳት የእሳት እራት የእሳት ይህችማ ከዓይን አውጣም በላይ ናት። እሺ እኔ ግን እንደውም ንገረኝ ካላችሁ አባባ ይሙት ነገሩ ሙታ፣ እኔ ግን ዓይን አውጣነቷን በጣም ነው የምወድላት። ቆይ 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 ግን እንዴት አሁን አሁን ነው ጨዋታ ጥያቄው ልጠይቃ። እሷ አልወጣም ብትልና እዛው ገብታ ባትቀር ኖሮ እኔ ታገኛታለሁ። እዚህ ማለት ሸዋዬ አንድ ጨምር ይጠላ። አሁን ሁሉ ነገር ገባኝ። ግን ቁልፉን ተቀየረች በኋላ ምንድን ነው የተፈጠረው? ወይነ ገባኝ። በቃ አንድ ትልቅ ነገር ነው የምነግራችሁ። ከሳሪ ትልቁን ይሄ ነገር ነው ግርም ይለ። አንድ ቀን በቃ ጨነቀኝ። እኔ ይህች ልጅ እንዴት አድርጌ ከዚህ ቤት ላስወጣት? በቃ ሁሌ ጥያቄ እኮ ፈጣሪን ስለምን ለሰላም አሳድር ኬሲ እንዴት ነው የምታስወጣልኝ ነበረ ጥያቄ።
ከዛ ትልቅ ሲለኝ ፖሊስ አሰብኩ። ፖሊስ ለምን መጡ? ከዚህ ቤት ፍንቅል አድርጌ በህግ በተንኮል ካልወጣች ቁልፍ በቁልፍ ካልወጣች ይችል በፖሊስ አምጥቶ ብዬ ፖሊስ ማምጣት እህል ሚያክል የሰማይ ስባሪ ኢንስፔክተር ይሁን ምን አላቅ ብቻ መጣሁትና እቺ ሴትኛ አዳሪ ገብታ ቤቴ ሞላጫ ሙልጭ ልጫሽ ውረዳናት አስወጣልኝ አልኩት። እሱ ደግሞ አላስወጣት ጭራሽ እኔ ዋ እንደውም አንተ ነው የምትከሰሰው ብሎ እሷ ያዞንባ ስላለቀሰች እኔ ላይ አዙሮ አላስገባልኝም። እኔ በቃ ምን ልበል፣ ህጉም እምቢ አለ፣ በሰውም ልትወጣ አልቻለችም። መጨረሻ ኤቨር በዳግ የሚባል አንድ ጓደኛ አለ። ከዛ እሱ እዚህ አማክረኝ እኮ ጨነቀኝ። እኔ ይህቺ ልጅ እንዴት ነው ከዚህ ቤት እኔ አርግ ማስወጣት ሲል ምን አለ፣ ለምን የሆነ ነገር አላማክርህ ማለት መስለው እንደ ጅብ እንደ አውሬ ምናምን ሆንና በዘራችን አለ ብበላት ከዛ እሷ እንደ አንበጣዩ ጉንዱ ወያሪሽ ትበርልሃለች አለ። ከዛ እኔ ቤት ገባሁና ፊልም ከፍቼ የሆረር ፊልም አሳየዋት። ከዛ ፊልሙን ከፈትኩላትና የሆረር ፊልም አየች። ከዛ ድንግት ቤት ጣለችና ሽቁብን አርቲስት ልሳሪ እኛ በዘራችን እንቀየራለን፣ እንዲህ ጥፍር ምናምን እንዲህ እናወጣለን፣ እንደ እንቀየራለን አልኩ። ከዛ በኋላ አንተ ቀልደህ ነው ምሬታለች ያተውጅቻ። ከዛ አይ ምሬ ነው የምንቀልሳ ሹል ክብር አገባች። ከዛ አልጋ ላይ እንዲተኝች አው አው ስ ብረካሽ መክብር ወረኮይ ብረኸል አይ ሴት አውግቸው አይ ሴት። ከዛ በኋላ እኔ ደስ ብሎ በቃ በዚህ ወጣች ብዬ ደስ ብሎኝ እያለ አቶ ግቾ እህልና ውሃ የሚያስጠጣ የሳውዝ አፍሪካ መከትከቻ የሚያክል ቢሏን እንኳን አይቼው አላውቅም። የሚይዘው ሩጣ አልመጣችም። ወየው ወየው፣ አስፈራርቼ አስወጣለሁ ብሎ እጭማ ከጀግናውም እኮ በላይ ጀግና ነው። እውነቴን ነው አይደለም ልብህን ሁለመናና ያለህም በሙሉ ትጠራረግልህ ነበር። ባዶ ነው፣ ቀፎ ነው የምታስቀረው። ታስፈራለች። ከዚህ በኋላ እንዳትጠብቀኝ፣ ተልኮዬን ጨርሻለሁ። ሳራ ምን ማነስ? ቆይ የኔ ልጅ የኔ አባት ምንድን ነው እሱ የሆንኩ? ምን ይሰማል አሁን? ደህና ነህ አይደለም? ወኬ ነህ አይደለም? ያው ሌላ ተአምር። ነይ ማነሽ ላቀች። ነይ ሰማኛል። ልጄ ልጄ አትበል፣ ሌላ ተአምር ውስጥ እንዳገባ። ልጄን እዛ ሄድን 25 ዓመት በፊት የጣልክበት ጋር ፈልግ። እዛ ከፈልግ ገንዳ ከፈልግ እዛ አረቄ ቤት እዛ ውሽማም ካለ እዛ የጣልክበት ጋር አንስ ሰውዬ ዮናስ ዮናስዬ፣ ይኸው አባትህ ከአንተ የባሰ እኮ እብድ ነበረ በልጅነቱ። እብድ ልጅ እንደፈለገው አብዶ እንደፈለገው ጭርቁን ጥሎ የፈለገውን ይሁን፣ ብቻ ጤና በሆነ በቁመናው ንጹህ ሆኖ ጤና ሆኖ ቆሞ ሄዶልኝ ባየሁት ፈጣሪ ማስቸገረው አንድዬ ነው። ልጄ እንደ እናቱ ጨካኝ እንዳይሆንብኝ ብቻ ነው የምጸልየው። ፈጣሪ ነው ማስቸገረው። ደግሞ ሚሰል ይሰማኛል። እኔ መላው ጎቸው አንተ የምትለው ልጄን ማን እንዲህ እንዳደረገው የነገረ ነገር አለ አንተ? አይ
ምንም አልነገረኝም። ያው እንግዲህ አንተ ልጅ አይደለም? አዎ እንዳንተ እንግዲህ ከሰው ጋር ተጣልቶ ይሆናል። አንተ ብኮ በሱ እድሜ እያለ ከሰው ጋር ተጣልተ ተፈነካክተ ምን ብለ በደም ተለውሰ ወይ ደግሞ የዚህ አንዱ እጅ ተሰብሮ ነበር ቤት እኮ የምትገባው እዳ ነበርክ ጠቅላለ እዛው አውጎች ዮናስስ በእኔ ወጣ ይመስላል። በዛ ጨካኝናቱ ከሚወጣ በአንተ ቢወጣ ይሻላል። ይኸው ቢያንስ ይኸው ተደባድቦ ተፈነቃክቶ ምን ሆኖ ስብርብር ብሎ ቢገባ ቂም አይዝም፣ ከደቂቃም በኋላ ይረሰዋል። እንዴ ቂም አልይዝም እኔ አልይዝም፣ ግጥም አድርጌ ነው እንጂ የሚይዘው እይዛለሁ እንጂ። እንዴ ውስጡ ደብቃ ከሆነ አላውቅም። ይኸው ቂም ብትይዝ ኖሮ እውነቴን ነው የምልህ፣ ቀድመህ የምትገላት እንትን አልነበረች ቅድስት። ስማ ሰው ክፉ ሆነ ተብሎ ቂም አይያዝም። ቅድስት እኮ የልጅ እናት ናት። እኔም እኮ ያልኩ ይህን ነው። አንተ ክፋት የሚባል ጨርሶ አታውቅም። አይ ፍሬንድ ፒስ ነሽ። ምንሽ ነው? ስምሽን ሳትተውሽ ልቆሽ ነው እንዴ? አቤት ባናና እባላለሁ። የፋዙካሽ በር ላይ ዲጄ ነኝ። ኧረ እባክሽ! ዋው ዲጄ ነሽ? አትመስልም ግን ዲጄ። አይመችሽ በእናትሽ። እና የትኛው ክለብ ነው የምትሰሪው? ልምጣና በእናትሽ። እነ ጥድፍ ጥድፍ ሙያ አይኔ አከብችልኝ። ኧረ ብሮ ስለምን ክለብ ነው የምታወራው? ባል ነው ዲጄ ነኝ አለች። የምትሰሪበት ክለብ ነው? አረ ላሽ ዲጄ ስለ ምናምን የሙዚቃ ምናምን መስሎሽ ነው እንዴ? አንቺ ደግሞ መጠጡ ነው አንቺ ነሽ። እና ሌላ ዲጄ አለ እንደኛ? ማናቀ ባኬ ፋዘር ላይ ታክሲ በረኛ ነኝ። በረኛ አሁንም አልገባኝም። በረኛ አረ ምኑ ፋራ ነው። በቃ የፋዙካ ታክሲ ላይ ረዳት ነኝ፣ ብር ሰብሳቢ። ኦ ኦ ኦ ኦ ኦ ኦ ሶሪ ሶሪ ማፍካርቱ እውነት ምንም አልገባኝም ነበር። እኔ እኮ አንድ ዲጄ በረኛ ምናምን ስትይ እኔ እኮ ግራ ገብቶኝ፣ ግን ዲጄ እና በረኛ ምኑ ስራ? የሰው እጅ ከማየት አይሻል? ፋዘር ደግሞ ምርጥ ሰው ናቸው። እኔና ጓደኞችን ከጎዳና አንስተው አፈራችንን አራግፈው ምናምን እፍ ምናምን ብለው እኮ ነው እንዴት ሰርተን ብር ማምጣት እንዳለብን ያሳዩ። በቃ ለማንኛውም እኔ ስራለ እንግዲህ አንቺ ጋር ያልሽ ምንም ነው የምጮተ ዲጄ ዲጄ። እኔ ምል ብራዳ ለምንድን ነው ግን ፋዘርሽን የምጠሉ? እሺ በቃ እኔ ሌላ ጊዜ ንገናኝ። እሺ ግን ካልደበረሽ ስምሽን እኮ አላዋሽኝ። ልበረርሽ እንዴ? ስምህን አልነገርከኝም። ስሜ ዮናስ ማለት ዮዮ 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 ዮንድ መከታ ብትይኝ ደስ። እሺ ዮዮ ያበረ ስም ነው። በቃ ይመችሽ። አትጥፊያ አንቺ ልጅ እስካሁን እየተንጎራደሽ ነው። እኔ አንቺ ለተንጎራደሽ በጣም ጨነቀ። እውነት አንቺ ለተመላለሽ እኔ ልቤ ዝቅ ነው ያለ። ማሚዬ ምንም ማረፍ አልቻልኩ፣ በጣም እየጨነኩት። ይኸውልሽ ናርዲ፣ ዮናስ እኔ ምን ስለሌለኝ ነው የራቀኝ ብለሽ አስቢ። እነሱ ምን ስላላቸው እኔ ምን ስለሌለኝ ነው ብለሽ አስቢ። እቺ ትዕግስት የሚሏት ልጅ ምን ያህል ቢወዳት ነው እናቱ እሱም የለፋበትን አሳልፎ ሊሰጣት የሚችለው ብለሽ አስቢ። ይገርምሻል፣ ከሳራ እንኳን አስበልጦ ያያታል። ስጠይቀው እንኳን ስለ እሷ ምንም ነገር ሊነግረኝ አይፈልግም። በቃ አሳልፎ ሊሰጣት እንኳን ፈቃደኛ ያልሆነ። ምን ያህል እንደሚያፈቅራት ደግሞ በዚህ መገመት ትችያለሽ። ቆይ ለምንድን ነው ግን የማይታወኝ እንዴ? ያቺ መንጠቆ የሆነች ልጅ ከእሷ ተላቀኩኝ ብዬ ሳልጨርስ
ደሞች ማናት ትግስት አብየዋ? ይኸውልሽ ናርዲ፣ አሁን መጮሽን አቁሚና እንደምንም ብለሽ ዮናስ ወደ ቤቱ እንዲመለስ አድርጊ። እንዴ? ማለት ማሚ የኔ ዮኒ ከዚህ ቤት ወጥቷል እንዴ? አይ እሱማ አልወጣም፣ ግን ምን አለ መሰለሽ ሂዶ ውጭ አድሮ ስለማያውቅ ምናልባት ሳራን ፍለጋ ሂዶ ይሆናል ብዬ ነው። እሷንማ በድጋሚ በፍጹም እንዲያገኛት አልፈቅድለትም። እንዴት እንደዚህ ያለሽ? ልታጮ ካልፈለግሽ ይኸውልሽ ዳርቲ፣ በፍጹም እንዲገናኙ መፍቀድ የለብሽ። በፍጹም ማሚ፣ በፍጹም ይሄንን አልፈቅድም። በሰው ሀገር እኮ ብቻዬን ስወልድ እናቴ ባትኖርልኝ ሟች ነበርኩኝ። ይሄም ታውቂያለሽ አይደል? ለማንኛውም እንዳልኩሽ ዮናስን እንደምንም ብለሽ ወደ ቤቱ መልሽ። ይህንን ነበርሽ እንጂ ያገኘው ነገር አለ? ሳባ የምትባለው ልጅ ቡና እየጠጣች አንድ ስልክ ሲደወልላት እየተጣደፈች ወጣች። በየቡና ቤቱ እየገባች ትወጣለች። አንድ የምትፈልገው ነገር ያለ ግን ይመስላል። ግን እመቤት፣ እቺ ልጅ መከታተላችን ለምንድን ነው የሚጠቅመን? እሱን ጊዜው ሲደርስ ታሳውቃለህ። ስለ ዮናስና ስለ ሳራ ያገኘው መረጃ አለ? ያደረው ዳግም ቤት ትናንት ሰክሮ ለዳግም ከደወለለት በኋላ ዳግም መጥቶ ወስዶት ነበር። ጠዋት ሲወጡ ዳግም ወደ ስራ፣ ዮናስ ደግሞ ካታው ብቹ ጋር እና ወጥተው ወዴት ሄዱ? ሳባን ለመከታተል ስለመጣ ወዴት እንደሄዱ አላሉ። አንተ ደደብ! ቆይ እሷን የምከታተል ሌላ ሰው አትልቅ? ይቅርታ በላሁን። የስራ ቦታዋን እና ቤቷን አይተን ወደ ዮናስ ተመለስ። ምናልባት እኮ በድብቅ ያቺ ትዕግስት ተብዬዋ ጋር ተገናኝቶ ሊሆን ይችላል። ምንድን ነው? በሰላም ሲያጣደፍኝ የጀመርኩትን ስራ እንኳን እስክጨርስ እኮ ፋታ አልሰጠኝ። ይኸውልህ፣ ትዕግስት የምትባለው ሴት ከሳራ ጋር የሚያገናኛት ነገር ያለ ይመስለኛል። ማለት ይቺ ሴት ከሳራ ጋር እንዴት ልትገናኝ ትችላለች? ብዙ ነገሮችን ሳስበው የሚወስደኝ ወደ ሳራ ነው። ምናልባት የሳራ ተልእኮ የድርጅቱን ግማሽ ሀብት መውሰድ ሊሆን ይችላል። ይህንን ደግሞ ኬን ያመጣው አባባይ ሞት ነው የምልህ። እርግጠኛ ነኝ ይህን የምታደርገው ሳራና ሳራ ብቻ ናት። ከሳራ በስተቀር ሌላ ሰው እኔና ማሚን የሚሳፈጥ ሰው የለም። ግን እሷ ባትሆንስ? ማለቴ ምናልባት ሌላ ሰው ሊሆንስ? ምንድን ነው የምታውቀው ነገር አለ እንዴ? አረ በጭራሽ። እንዴ ይሄ ምን ማለት ነው? እኔ እንዴት ላውቅ ይችላል? አይ እኔም እኮ የምታውቀው ነገር አለ አላልኩ፣ ግን የሆነ ተርበተበት ልኝ ለዛ ነው። ሰላም ነው ግና? አረ ይሁኔ ምን ማለት ነው? እኔ ምን ላውቅ ይችላለሁ? ማለት ባውቅ ምን አስደበቀኝ? አይ እኔ እኮ ታውቃለህ እያልኩ አይደለም፣ ግን ሁኔታ ግራ ስላጋባኝ ነው። ማለት ተርበተበት ግ እና ምን ለማድረግ አስብክ? ይላዳድ በደንብ አዳምጠኝ። ሳራውን ከገባችበት ቦታ ፈልገን ማግኘት አለብን። እሷን ካገኘን ምናልባት የሆነ ፍንጭ እናገኝ ይሆናል። እናቴም ለገንዘቧ፣ እኔም ለልቤ መልስ ማግኘት አለብን። ሳራ ተፈልጋ ትገኝ እንጂ እኔ ከፈለገ ሸራ ሞጥሪ መንገድ ዳር ላይ ማደር እችላለሁ። ብቻ እኔ ሳራ ትገኝ። ፈጣሪ ግን ምን አይነት ኃያል አምላክ! እንዴት ማለት ራስን እስኪ ዞር ብለህ ተመልከት። ዮናስ ምን አይነት ሰው ነበር? በአንድ ሌሊት ከሶስትና ከአራት ሴተኛ አዳሪዎች ጋር በአንድ አልጋ የሚተኛ፣ ያገኛትን ሴት ሁሉ የፈለገ እሷ ባትፈልግ እንኳን በግድ አብሮ የሚተኛ፣ በአንድ ሴት መርጋት የማይችል ሰው። አሁን ሳራ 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 ብቻ ሲል ከዚህ በላይ የሚያስገርም ነገር አለ? እኔ እኮ
ምን እንዳስነካችኝ አላቀ መተታተለው ጥንቁልና ያውላ ሴት እኔ ማላልፈው አንዴ በእዝ አንዴ በቆር አንዴ በሻለቃ ማሰልፍ የነበረ ሴት ዛሬ እንደዚህ ድንግዝግዝ ብዬ ለቀር እኔ እንጃ ብቻ ያው ናርዶስ ተብዬዋ እኔን ለማሳሳት ማትፈነቅለው ጉርጓድ የለም። ግን አሁን ትንሽ ቢሆን ሳይሳካላት አይቀር ማለት የሆነ ቀን አንተና ማን ነው የከበደ ልጅ አቢሎ እሱን ያገኘሁት ቀን በምን እንደተናደድኩ አላውቅም። ብቻ እሱን አግኝቼ በሆነ ምክንያት በጣም ጥንብዝ ብዬ ጠጥቼ ወደ ቤት ገባሁ። ልክ የገባሁ ሰዓት ተኝቼ ነበር። እኔ አላውቅም ራሴን ሁሉ አስተኛ። ከዛ ጠዋት ላይ ቢሆን ጥሩ ነው አጠገቢ ተኝታ አላገኛትም ናርዶስ ተብዬዋ። እንዴት አንተ ነፍሴ ለሁለት እንዲህ ስንጠቅ እንዳለች እንዴት ተነስቼ ከአልጋው ላይ ዘልዬ እንደሆነ በፈጣሪ ስል ምንድን ያደረገው? እኔ እንጃ። የጠዋቱን ነው እንጂ ማታውን ያላስታውስም። ታውቀኛለህ፣ እኔ ደግሞ ጠንብዝ ብዬ ከጠጣው ምን እንደማደርግ አላውቅም። ፈጣሪ ጠብቆኝ ነው እንጂ ይሄ መኪና ራሱ ገደል ውስጥ አለመክተቱ። ቆይ አንተ ሁሌ ስህተት አይሰለችህም እንዴ? ሁሌ የሆነ ነገር ሲፈጠር ጠጥቼ ነበር ትላለህ እንዴ? በዚህ አይነት እኮ ሰው ገለህም ጠጥቼ ነበር ልትለው ባባባሙት ምክር እንዳትጀምር። ባባባሙት እየሰማኸኝ ነው ዮናስ? እኔ ለመክር እየሞከርኩ አይደለም። አሁን ለማንኛውም መሽቷል፣ ትተኛለህ ወይስ ምንድን ነው ሀሳብህ? ኧረ የሆነ ነገር እንብላ በእናትህ። በጣም እንትን እያለኝ ነው፣ ሆዴን እየገዘገዘው ነው። ማሲንቆ በለው ሆዴን፣ በቃ እየገዘገዘው ነው። ጠዋት የጠጣው ጠላ ነው እንዴ? በእናትህ ፊልተር ጠላ ነው በቃ የሌለ። ስማ ጠላ ነው ያልከኝ? ከመች ጀምሮ ደግሞ አንተ ወርደ ጠላ መጠጣት የጀመርክ እንዴ? ከደረጃ በታች ወራጅ ቀጠና ገባሽ? ጣው ጠላ እና ድራፍት ነው እንዴ እያልኩ ያለሁት? አንተ በእናትህ የሁላ ቮድካ ምናምን ተኪላ ማጫወት የነበርኩ ሰውዬ ከአቶ ጉቾ ጋር ሂጄ በስማ ያልኩ መጠኑ የማይታወቅ ጠላ ግፌ ጉድሉ እንደ አንተ ሻታ በሻታ እኮ ነው የበረገድኩት። ቀይ ይወት ትላለ ቶች አልጨርሶ እንዲ ምን የቀረ ነገር አለ? ይስማ ግን ሳስቡ እንኳንም ሳልዋረድ ወደዚህ ቤት መጣሁ። እንደ አንተ እዚህ ከደረስኩ በኋላ እኮ ነው በርግ ሻታ በርግጄ ልብስህን ራሱ ያንተ ነው የቀየርኩት። ይስማ ግን አንተ ይስማ ይገቸገቸል። ኧረ ጠላ እንዲህ አቶ ግቹ ይገቸግቹት የለ እንዴ? ፈጣሪ ሆይ ዮናስ አንተ ጠላ ጠጣ። ለማንኛውም ቁልፍ ስጠኝና እኔ አሰርች ልምጣ። አይ አሁን እኮ ደህና አብረን ምጣና የሆነ ነገር ቀምሰን በዛው ፈታ ዘና ብለን እንመለሳለን። ኧረ እባክህ ምን አሁንም ጠላ ቤት እንሂድ? ይልቅ አምጣና ቁልፉን ስጠኝና ደርሼ ልምጣል። አንተ ግን አንተ ሰው እንዳይሰማ እንዳንተ ሁሌ ሰውም መለመን መኪና እንዴ? ምንድን ነው ለስሙ መኪና ላይ ትላለች? መንኮራኩር መኪናን ከጋራጅ ተወጣት እንዲ ወይ ካልሆነ እየገፋ እንት የሚል ጋፊን ይቀጥርላለሁ። መኪና በቅርቡ ጠብቅ። ከዛች መንኮራኩር ከሆነች መኪና ተገላግዩ የአንተን መኪና የሚያስንቅ ሌላ መኪና ገዛለሁ። ያርገለ ወዳጅ በላውን ርቦኛ ይህን ዘና አረፍ በል መጡ። እሺ በጣም ጥሩ። ዛሬም ወደዚህ ቤት አይመጣም። እሺ እንዴት እንደምመልስ ደግሞ አሳያል። አቤት እመቤቴ። አሁን ያንን ዮናስ ተብዬ እንዴት አድርገን ወደ ቤቱ መመለስ እንዳለብን አውቄያለሁ። እሺ ይንገሩኝን አሁኑን ይዤው ልምጣ። አሁን የት ነህ? አሁን የዳግም ቤት ፊት ለፊት ነኝ። ዮናስ ካውግቸው ጋር ሲመለስ በጣም ሰክሮ ነበር። ከዛ መኪናውን የዳግም ቤት ፊት ለፊት አቆመና ወደ ዳግም ቤት ገባ። ከትንሽ ሰዓታት በኋላ ዳግም መጣ። አሁን ግን ዳግም የዮናስን መኪና ይዞ እየወጣ ነው። ይዘህ አምጣልኝ። ማንን? ዳግምን ወይንስ ዮናስን? ዳግምን። ይኸውልህ ዮናስ ዳግምን በጣም ይወደዋል። እሱን ማጣት ካልፈለገ ወደ ቤት ይመለሳል። ኦኬ? እሺ እመቤቴ።
እርሱ እንደፈለጉ ይሆናል። ዳግምን ካመጣ በኋላ አንድ አድራሻ ሰጣለሁ፣ እዛ ትሄዳለህ። ያቺ ትግስት የምትባለው አንሴት አምጥተ ገንዘቤን እስካላመጣ ድረስ ህይወትህን ሲውል አድርገዋለሁ። ይህን ገንዘብ ደግሞ ብዙ ነገር ይናሳጥቶኛል። ተሰማኛል። ሁላችሁን እምጥላችኋለሁ። ሁለቱም ልጆች ወንድ ስለሆናችሁ ብቻ እጥላችኋለሁ። በጣም ነው የምጠላችሁ ዮናስ፣ በጣም እጠላለሁ። እኔ ብዙ ሰዎችን ደም አፍስሽ ያመጣሁትን ገንዘብ ለማንም ሴት መስጠት አትችልም። እሱን አልፈቅድልህም። ወይኔ በፈጣሪ ስም እንዴት ነው የራበኝ። ይሄ ኪርኬ ትግር እስካሁን አልመጣም እንዴ? ኡፍ ዳጊ፣ አንተ ማትረባ፣ አንተ ባልጮ ትግር። ስንት ሰዓት ሆኖ ነው ግን? እንዴ እንዴ፣ ወይኔ እንዴ፣ አምላኬ፣ ከላይ 7 ሰዓት ሆኖ እንዴ? ዳግም እኔን ቤቱ አስቀምጦ ነው እንደ ራበኝ እያወቀ በሰላም ይሄን ያህል ሰዓት ሊያምሽ አይችልም። ምን ሆኖ ነው? ቆይ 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 ቆይ፣ እርግጠኛ ነኝ ወንድሜማ የሆነ ነገር ሆኗል። በሰላም ቢሆን ስልኩን አጥፍቶ እስከዚህ ሰዓት ሊያመሽ አይችልም። ቆስቲ ቆይ አንዴ፣ እስቲ ዛልደው ዳጊ፣ ምንድን ነው የሆንከው? ወይኔ፣ ወይ ምግብ ሊያመጣበት የሚችልባቸው ሆቴሎች ጋር ልደውል እንዴ? አዎ እንደዛ ይሻላል፣ እንደዛ ይሻላል። ሄሎ ሰላም ነው? እዮዮ ነኝ። እኔ የምለው እንትና ዳጊ እናንተ ጋር መጥቷል ወይስ አልመጣም? ትንሽ አጋጣሚ ስለመሸ ጠፋብኝ እና አጠራጥሮኝ እኮ ነው። እናንተ ጋር መጥቷል እንዴ ሆቴላችሁ? አሀ አልመጣም። እሺ ይቅርታ፣ በዚህ ምሽት እናንተ ስለረበሽኳችሁ ይቅርታ። አዎ ትንሽ ጨንቆኝ ነው። ቆየ ከወጣና እስካሁን አልተመለሰ። እሺ ይቅርታ። ሄሎ ተሽ። አቤት ዮኒ፣ ደህና ነህ? በሰላም ነው ግን በዚህ ሰዓት? ምን አባቴ ላድርግ፣ ቢጨንቀኝና እኮ አማራጭ ዋጣ ነው። ምንድን ነው? ምን ተፈጠረ? እኔ ብል ዳግም አመሻሽ ላይ እናንተ ጋር መጥቶ ነበር እንዴ? አዎ መጥቶ ነበር። እንደውም የሆነ አሳሞታል፣ በዛ ላይ እርቦታል፣ ላፍጡኑት ብሎ አጣድፎ እንቴካዊ አስደርጎ እየተጣደፈ ነው የወጣው። ግን እስካሁን አልመጣም። ማለት አመሻሽ ላይ አካባቢ ነበረ የወጣው። እስካሁን ግን አልተመለሰም። እንቅልፍ ትንሽ ሸለብ አድርጎ ነበር እና ስነቃ እሱ የለም፣ አልመጣም። እኔ እኮ ቅርብ ሰዓት ቤቱን ስዘጋ መኪና በር ላይ ቆሞ ሳየው አንተ መጥተህ እዚህ አካባቢ ያለ ቤት እየተዝናና መስሎኝ ነበር። እንደውም እንዴት ጨክኖ ሰላም ሳይለን በዛ ላይ ዳግም አሞታል እያለኝ አልነበር? እየቀለደብን ነው ወይስ ተሽሎት ነው ብዬ። እንዴ ምንድነው እያልክ ያኝ ያለው? እስቲ ሆቴላችሁ ውስጥ ከሆነ ያለው እስቲ ወጣ በልና እንዲ መኪና ውስጥ እንዳለና እንደሌለ አረጋግጠ እባክተሽ የለመንኩ ነው። ዳጊ አንድ ነገር ሆኗል ማለት ነው እንጂ እስከዚህ ሰዓት አያመሽም። እኔ ስለማውቀው ነው። ለእኔ እራት ለማምጣት ብሎ እኮ ነው የወጣው። እሺ ችግር የለውም፣ ይኸው እየወጣው ነው። ስልኩን ዝጋው፣ ስደርስ እደውልልሃለሁ። ችግር የለውም፣ ቶቶ አትዝጋው፣ እጠብቅሃለሁ። ብቻ እንዴ ሂድና እንዳለና እንደሌለ አረጋግጠ። እሺ እየሄድኩ ነው። በጣም አመሰግናለሁ ተሽ፣ በጣም አመሰግናለሁ ተሽ። ይህን ለታን መቼ ማረሰው? ተው እንጂ
ምን ይያልከ ነው? እኔ እናንተ መመሰጋገን አያምርብንም። ብዙ ክፉና ደግ ጊዜያቶችን አብረን አሳልፈናል። አውቃለሁ እና እስካሁን አልደረስክም። ይኸው እየደረስኩ ነው። ይሄ ምንድን ነው? ምን ተፈጠረ? ተሺ ሄሎ፣ ቆይ ዳጊ አደጋ ደርሶበት ነው? አይ ጭራሽ ዳግም የለም። የመኪናው ቁልፍም ውስጥ ነው። አረ መስታወቱም አልተዘጋም። ከእኛ ቴካዊ አድርጎ ይዞት የወጣው ምግብም እዚህ ላይ ወድቋል። ዳጊን አንድ ነገር አድርገውታል። እባክህ ዮኒ ተረጋጋ። ደህና ይሆናል። እንፈልገዋለን፣ እናገኘዋለን። ቃል እገባልሃለሁ፣ አሁን ሰዎች መጥተው እንዲፈልጉት አደርጋለሁ። እሺ ተሺ፣ በጣም አመሰግናለሁ። በቃ ይሁን፣ አዲስ ነገር ካገኘ መልሰ ደውልኝ። እሺ። ወይኔ። እሺ፣ አንተም ተረጋጋ። ዳጊ ምንም አይሆንም፣ ከእኛ በላይ እሱ ጠንካራ ነው። ወይኔ፣ ተስፋ አደርጋለሁ። ምንም ነገር እንደማይፈጠር ተስፋ አደርጋለሁ። የኔ ስህተት ነው ደግሞ ከርሳሚ እኮ ልጅ እኔ ነኝ እኮ። እርቦኛል፣ ባለው ኖሮ ልጁ እንደዚህ አይሄድም ነበር። ለእኔ ከርስ ለመሙላት ብሎ እኮ ነው የወጣው። እባክህ ዮኒ ተረጋጋ፣ ምንም አይሆንም። በፈጣሪ እርዳታ እናገኘዋለን። ደግሞ አሁን ምን እንደሆነ መቻወክና ነው ራስክን መውቀስ የምቸኩለው። ምን ሆነ ተሺ? ዳጊን አታውቀውም እንደኔ እኮ። ቀሚስ ባየ ቁጥር እኮ የሚሯሯጥ እኮ ልክስክስ አይደለም እንዴ? ወይ የሚጠጣ ሰው እኮ አይደለም። ምናልባት ከወጣ ራሱ እኔ ካመሸው እኔን ለመቀበል ወይ በእኔ ምክንያት ነው የሚወጣው። አይወጣም። ወይኔ ወይኔ ወይኔ። አውቃለሁ። በቃ መኪናውን ፓርክ ላድርግና አንዳንድ ሰዎች ጋር ልደውል። እሺ በቃ ጥሩ። በቃ እሺ፣ ብቻ ደውል ሊመርስ አዲስ ነገር ካለ። የዛሬ አየር ደግሞ በጣም ደስ ይላል። ቀኑ ራሱ በጣም ፍክት ብሎ በዛ ላይ ከቆንጆ ቁርስ ጋር። እንዴት አደርክ? መቤት እንዴት አደርክ? ተቀምጥ፣ የፈለግከውን አዘው መብላት ትችላለህ። ቁጭ በል። አይ መቤት ይበልጫለ። አመሰግናለሁ። እንግዲህ አታናደኝ። ቁጭ በል አልኩ፣ ቁጭ በል እና እንደውም ታጠብና ና ከኔ ጋር አብረህ ትበላለህ። ከእርሱ ጋር? አዎ ከኔ ጋር። ምን ነው ገረምክ? ፈጣሪ ሆይ፣ ይቺ ሴትዮ የሆነ ነገር ሆናለች። ጭንቅላቷን የሆነ ነገር መቷት ይሆናል እንጂ አንድም ቀን አይደለም አብርሃም ብላ በላይ እሷ አለችበት ክፍል ተዝናነች እንቀመጥ እንኳን ፈቅዳልኝ አታውቅም እኮ። አይዞህ፣ ደህና ነኝ። እንደዚህ አትፍጥጡብኝ። በጣም ደህና ነኝ። እሺ፣ በጣም እጄ ታጥቤ ልምጣ። ሰማሽልኝ አይደል ፀሐይ? እንደዛ እያስቀጠቀጣችሁ እንኳን አሁንም ቅድስትን ይወዳታል። እኔ ብላ አካሉ እንደው ያቺ ሴት እንደዛ ልብህን ስብርብር አርጋ ከሄደችና ልጅህንም ይዛ ከጠፋች በኋላ እንደው ከሌላ ሴት ጋር ምንም አይነት ግንኙነት የለህም? ፀሐይ ምን ማለትሽ ነው? ቅድስትዬ ላይ እንዴት ማግጥባታል? እሷ እኮ የመጀመሪያ ናት። በፍጹም እሷንማ በሌላ ሴት አልቀይራትም። አለው ስሚልኝ፣ እንግዲህ አሁን ይህ ሰውዬ ጤነኛ ነው ትያለሽ? ከ25 ዓመት በፊት እኮ ጥላው የሄደችውን ሚስቱን አሁንም እንዴት በእሷ ላይ ማገጥባታለሁ ይላል እኮ። መጋኝ ሆነበት እሷ ከብልሽ መጋኝ ሆነችበት። ከመማገጥም አልፏ ስጭት ብሏል እኮ። አግብታ ሁለት ወልዳለች፣ መብቷ ነው። ቢሆንም ደግሞ እኔ እሷን አይደለም እሷን ባየው አይኔ ሌላ ሴት አለ። ይሌል እንዴት ነው? በጣም ስላየው ደስ ብሎኛል። እሰይ ፊትም እብጠቱ ቀንሷል፣ ተሽሏል። ዛሬ የእኔ ልጅ እንኳን ደህና መጣ። እንደው እኔ እናትህን በደንብ ነው የምትወደኝ። በል አሁን አቦል ቡና ላይ ደርሳል። ና ና ና፣ ቁጭ ና። የእኔ ጌታ የእናንተ እርዳታ ያስፈልገኛል። አዎ ተውኩቹ። ወይዘሮ ፀሐይ የእናንተ እርዳታ ያስፈልገኛል። ዳግም አጥቼዋለሁ። ከሱ ውጭ ደግሞ አለሁ የሚለኝ ሰው የለም። ና ዮናስ፣ ና ቁጭ በል። ና ተረጋጋ። መጀመሪያ ና ቁጭ በል። ልዩ ደህና ይመጣል መሰለኝ።
የኔ ልጅ እንካስቲ ጠጣ እስቲ የኔ እናት፣ ያረጋጋሃል። ቀዝቃዛ ነው ደግሞ በዛ ላይ። እሺ እስቲ ጠጣ። የኔ ልጅ እንደው አሁን ከተረጋጋ የተፈጠረውን ነገር ንገረን። ምንድን ነው እሱ? ምን አጋጠመ? ምን መሰላችሁ ወይዘሮ ፀሐይ፣ ወንድሜ ጠፋ። አንድ አለኝ ምለው ወንድሜ ጠፋ። ማታ እንደወጣ በዛው አልተመለሰም። ምን አይነት ጅባኝ እኮ እንደበላው አላውቅም። ይሄ ልጅ ደህና ትመስለኝ። እስኪ ውስጥ ግባና ትንሽ አረፍ። ወይ ማረፍ፣ ወይ ማረፍ። አረፍ በል ትላላችሁ እንዴ? እየቀለዳችሁን እንዲ ያላችሁት። የጠፋው እኮ የኪሴ እኮ ዋሌት ቦርሳ እኮ አይደለም የጠፋው፣ ወንድሜ ጓደኛዬ ነው እያልኳችሁ እኮ ነው። እንዴት ነው እንደማመጣ እንዴ? ፊቴ ሲጠቁር ምን ነው ጠቆረ? ከሳ ትንሽ ጉንጭ እንኳን ገባ ካለ እኮ ምን ነው አትበላም ወይ ምግብ እያለ እኮ የሚንከባከበኝ ወንድሜ ነው እንጂ እኮ የኪሴ ቦርሳ ዋሌት እኮ አይደለም የጠፋው። አረፍ በል ቀለል አድርጋችሁ አረፍ በል ትላላችሁ። ጋሻው ግቾ እኔ እኮ የሆነ ነገር እንድታማክሩኝ መፍትሄ እንድሰጡኝ እኮ ነው እዚህ የመጣሁት። አረፍ በል። ውይ የእኔ ልጅ፣ ያ መልካም ለጋ ወጣት እንደው ምን ገጠመው እንዴ? የተጣላ ሰው ነበር አይደለም? ወይዘሮ ፀሐይ ዳጊን ጠንቅቄ አውቀዋለሁ። እሱ ከመልካምነት በስተቀር ሌላ ክፉ የሆነ ባህሪ የለውም። እንዴ እንኳን እሱ አይደለም እትዬ ፀሐይ፣ ልንዝናና እንኳን መጠጥ ቤት ስንገባ አንድ ጠርሙስ ሲነሳ ብድግ ብሎ ቀጥ ብሎ የሚወጣ ሰው ነው። እንደዚህ ሆደ ቡቡ ነው። እኔ አውቀዋለሁ። አስታወሱ ያጠይሙ ጓደኛው ነው። አዎ እኔ እኮ ወንድሜ ሲል ጊዜ እኮ ይሄ ልጅ አበደ እንዴ? ጤነኛ አይደለም እንዴ? ወንድሙ ከሞተ ስንት ወራት ካለፈ በኋላ ወንድሜ ሲል ጤና የለውም እንዴ ብዬ እኮ ወይ ጸበል ወይ ደግሞ ሆስፒታል እንውሰደው እያልኩ እያሰብ እኮ ነበር። ይሁላችሁ በደንብ አዳምጡኝ። እኔ አሁን የእናንተን እርዳታ ነው ፈልገው። አቶ አጉቾ ከዚህ በፊት እንደዚህ አስቸግሬው ታውቃለሁ? ወይዘሮ ፀሐይ አስቸግሬው ታውቃለሁ? ይኸውላችሁ አሁን እኔ የእናንተን ብቻ ነው እርዳታ ፈልገው። እናት ተብዬዋ የእሷን 5 ሳንቲም በእሷም ሰዎችን በእሷ ገንዘብ የሚደረግልኝ እርዳታ ከዚህ በኋላ አክትሟል፣ አልፈልግም። በቃ የማንንም አልፈልግም። አቶ አጉቾ ፀሐይ እናንተ እንድትረዱኝ ነው ፈልገው። የእሷንም ሰዎች እናቴንም ያው ሁሉንም አልፈልግም። እኔ የምልህ ከእናትህ ጋር ተጣል እንዴ? አይመለከትም። አሁን ስለ እሱን የማስብበት ጊዜ ላይ አይደለሁም። አቶ አጉቾ፣ ወይዘሮ ፀሐይ ታግዙኛላችሁ ወይስ አታግዙኝ? አይዞህ፣ እናግዛለን። ጭንቀትህ ጭንቀታችን ነው፣ ደስታህ ደስታችን ነው። ስለዚህ የገባበት ጉድጓድ ገብተን አልቅቀን የቆፈረን ነው የምናወጣው። አንቺ ለሰፈሩ ሁሉ ትነግሪያለሽ። ኧረ ችግር የለም። እስካባተር አርሶ ደሞ አውጪዋለሽ። አዎ እርሶ ደግሞ ያው በጥሩምባው እኔ ለሰፈር ሰው እናገራለሁ። እርሶ በጥሩ ይችሉበት የለም ይችሉበት አባርም እሱ አሁን ተጠቀመዋ። በቃ ጎሽ እሰየኔ ልባውቃ መልካም ጊዜ መጣሽ ልጄ። ልክ እገዛ ሲያስፈልገው ሊመጣሽ። አራ ካሉሻ ተንፍሰልኝ፣ ችግር የለውም። ልጅ የሚያስፈልገው እርዳታ ምንድን ነው? ጓደኞችሽን ሰብስበሽ በየጉድጓዱና በየቱቦ የምትፈልጉ ሰው አለ። ይኸውልሽ ልጄ እንደ ወንድሙ አድርጎ የሚያዩ ጓደኛው እንደ ወጣ አልተመለሰም። ትላንት ማታ ይወጣ አልተመለሰለትም። እሺ ዮዮ፣ የምጠረጠረው ወይም ደግሞ እንድንሄድበት የምትፈልገው ቦታ ካለ ንገረን፣ ሄደን ቦታው ድረስ ነው የምናቃጠለው። እንዳያሳስብ። እስካሁን የጠረጠርኩት ሰው የለም። እኔ ግን በጣም ተጨንቄያለሁ። እሺ ቆይ ጓደኛ ምን አይነት ነው? ፎቶ ምናምን ይኖራል? አዎ እንዴ፣ አዎ አለ። እሺ አንተን ቁርሱ እንዴት ነበር? በጣም ቆንጆ ነው። እንደዚህ እንግዲህ ቆንጆ ደስ የሚል ቁርስ ከበላን አሁን ወደ ስራችን እንመለስ። እንግዳችን እንዴት ነው? በጣም ደህና ነው። ትንሽ አስቸግሮን ነበር፣ አሁን ግን ተረጋግቷል። የላኩ ቦታ ሰዎችን አገኘክ? ያልኩህንስ ማድረግ ቻልክ? አዎ በሚገባ ቆንጆ ቆንጆ ፎቶ አንስቻለሁ። በጣም ቆንጆ።
አሁን እንግዲህ አቶ ዮናስ ምን እንደሚል እናየዋለን። እኔ ምልክ ያቺ ሴትስ ያደረገችው ነገር አለ ማለት ቤቷን ማግኘት ቻልክ? ትላንት ስከተላል ነበር ያልኩት። በየመጣት ቤቶች ከመግባት ውጪ ምንም ያደረገችው ነገር ሲመሻሽ ወደ ስራ ቦታው ስትሄድ እኔም ወደ ዳግም ቤት ሄድኩኝ። ግን የሚከታተላት ሰው መድብ ያለ ግን እስካሁን ወደ ቤቷ አልሄደችም። በል አሁን በሙሉ ጊዜ እሷን ተከታተል። ዮናስን እንኳን መከታተል አያስፈልግም፣ እሱ ኦልሬዲ በእጃችን። እሻው መሄድ ይችላል። በጣም ጥሩ። በቃ አሁን ሂድ፣ በደንብ ተከታተላት። ዮናስን ብቸኛ አድርገን ተመልሶ ማሪኝ እናቴ እንዲልና ገንዘቡን እንዲመልስ እናደርገዋለን። እነዚህን ፎቶዎች ደግሞ ወደ እኔ ላክል። እሺ ማሚቴ። በጣም ጥሩ። እስቲ ደግሞ አቶ ዮናስ የጓደኛውን መታገጥ ሲሰማ ምን እንደሚል እንስማ። በቃ ጀለስ ተረጋጊ። ያኔም ጓደኞቼን እንዲፈልጉት ነግሬያቸዋለሁ። ሁሉም በየፊናው ተፍ ተፍ እያለኝ ነው። እኔም በራሴ በኩል ተፍ ተፍ እያልኩ ነው። እንዴት ይህን መገመት ያቅተኛል? ምን ተፈጠረ? ለሁሉም ነገር በጣም አመሰግናለሁ። አሁን ማን ወንድሜ እንደወሰደው አውቀዋለሁ። ተውት። ባናና የሆነ ነገር ታደርግልኛል? እሺ ይቻላል። ምን ላድርግልህ? እሱ ችግር የለውም፣ እየሄድን እነግርሻለሁ። የኔ ልጅ እባክህ፣ ምንድን ነው የተፈጠረው? ምንድን ነው የሆነው? ሳነግረን ዝም ብለህ ትሄዳለህ? ዝም ብለን ቁጭ ብለን ሄድበት እንከተለው? ዝም ብለን ቆይ ቁጭ በል እንዴ። እንድንከተለው ቢፈልግ ኖሮ እኮ ይነግራል ነበር። አትገፋፋት፣ ቀስ በቀስ ወደ አንተ ይመጣል። ይኸው እንደዛ እንደሚሆን ተስፋ አለኝ፣ ተስፋ አደርጋለሁ። እናቱንም ሳይጠላ እኔንም ሳይጠላ በሁለታችንም መካከል በጋራ ፍቅር እንዲኖር እፈልጋለሁ። እውነት እግዚአብሔር በጣም ረዳሽ። ስትወሽ ነገር ከባድ ግን ቢያንስ አንቺ አራዳ ልጅ ነሽ። ከሌሎቹ አንቺ ለእኔ ትቀርቢያለሽ፣ በደንብ ትረጅኛለሽ። እዛ አረ ፍሬንድ አታስቢ፣ አንቺ ብቻ ምን እንደማደርግልሽ ነገር። በጣም በጣም አመሰግናለሁ። እዚህ ወረቀት ውስጥ አድራሻዎች አስቀምጬልሻለሁ። ዳጊ የምታገኝበት ደውልሽ የምታደርጊ ማድረግ እኔ ደግሞ ጀም ለሰው እናት ብሎ ፈጥሮብኝ እናት ጋር ሂጅ ልደራደር። አይፈረድብሽ። አረ ምርጧ በቃሉ ስነግርኝ እኮ ይዟል። ወረቀቱ ምን ይሰራል? ያው ሁሉ ማራሻ እሱ ጋር በቃሉ ነግርሽ ደግሞ ይረሳል ብዬ ነው። እቺ ደግሞ ትረሻለሽ መሰለኝ። አረ ጀለሴ ትምህርት ምናምን እኮ ነው ያላረፈው፣ ግን ጣጣ የለውም። አንድ ጀለሴ እሷ ስለምታረፍ ለሷ ተፈለ ይቅርታ። አልተማርሽም እንዴ? ኧረ ጀለሴ፣ እኔ እኮ ጎዳና ላይ ተወልጄ ጎዳና ላይ ነው ያደኩት። ማን ስለ ትምህርት ምናምን እንትን ይለኝ? ገባኝ። በቃ ትጨነቂ፣ አድራሻው ላይ ውሰጂው እና ድንገት የጠፋችሁ ነገር ካለ መልሰሽ ደውይ ለኔ፣ እኔ ያስረዳችኋለሁ። አልተማርኩም። ኤንዌስ በቃ አንጮና አቶ ዮናስ እንኳን ደህና መጣህ። ቆይ አንቺ ምንድን ነው ከዚህ ልጅ ያለሽ ችግር ምንድን ነው? ንገሪኝ አንቺ ሴትዮ።
ንገሪ፣ ምንድን ነው ያለሽ ችግር? ከዳግም ከሚባል ልጅ ጋር ምንድን ነው ያለሽ ችግር? ምንም፣ እሱ ምን አለው ነው? ከእሱ ምን ልፈልግ እችላለሁ? ከራሱ አንድ ደሃ ከቀ። እስቲ መጀመሪያ ለሰው ልጅ ክብር የሚባለው ነገር ይኖርሽ። ወይዘሮ ቅድስት አንቺ እድሜ ልክ እኔን ከፈጠርሽኝ እኔን ከማቅሽ ጀምሮ ገንዘብ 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 እያልሽ ልትሞቺ ነው። ሲጀመር እኮ አንድ ነገር ልንገርሽ ወይዘሮ ቅድስት፣ አንቺ እኮ ከዳግም የባሽ ድሃ ድሃ የድሃ ድሃ ነበርሽ። በማን ምክንያት ሀብታም እንደሆንሽ ጠንቀቀሽ አንቺም ታውቂዋለሽ። ዳግ ያለው ንጽህና ቢኖርሽ የት በደረሽ። ግን አንቺ ስትፈጠሪ ልቦናሽ ሁሉ ክፋትና ክፋት ብቻ ነው የተሞላሽ። ገንዘብ ገንዘብ ገንዘብ፣ እድሜ ልክሽን ገንዘብ። ወይኔ ፈጣሪ፣ ከአንቺ ማህፀን ነው የወጣሁት። ይልቅና ተቀመጥ፣ ዝም ብለህ አትንጨርጭር፣ ና ቁጭ በል። ለካ ያ አንድ ወንድም ያየዋለሁ ምናምን የምትለው ጓደኛህ በፊት ከገደልኳቸው ሰዎች መካከል የአንዱ ልጅ ነው። እንደውም መግደል የጀመርኩት በሱ አባት ሳይሆን ይቀራል። ወይዘሮ ቅድስት ይሄ ቀልድ ነው፣ ይሄ ቀልድ ነው። ማሚ ቅድስት ካስታወስክ ያኔ እንደውም ዳግም የድሮ ድርጅታችን በር ላይ ተጥሎ ነው የተገኘው። በዛን ሰዓት ደግሞ የዛን ሰውዬ ንብረት ሁሉንም ወስጄው ነበር። ይመስለኛል ያኔ የጓደኛ እናት የምታበላው ስታጣ የድርጅታችን በር ላይ አምጥታ ጥለው ጠፋች። አንቺ ምን አይነት እናት ነሽ? የተናገርሽም ታውቂዋለሽ። እንዴት ብዬ እኔ ዳግምን አይን ማየው? ከዚህ በኋላ አርፈ ቤት ትቀመጣለህ። አሳልፈ ለሴት የሰጠውን ድርጅት ትመልሳለህ። ካልሆነ ግን ይሄ ወንድሜ ጓደኛ የምትለው ልጅ አባቱን ብቻ ሳይሆን እህትና እናቱንም እንዲያጣ ታደርገዋለህ። ቆይ ማሚ፣ ግን እናቱን በህይወት አለች እንዴ? ትሰማኛለህ? እሱን ልጁንም ቢሆን ቤተሰቦቹን በጣም ነው የምጠላቸው። ትሰማኛለህ? አባቱን እንደገደልኩት የምነግርህ ለእሱ ድጋሚ ጓደኛ መሆን እንደማትችል እየነገርኩ ነው። ኦኬ፣ ትሰማኛለህ? አባቱን እንደገደልኩት የምነግርህ ለእሱ ድጋሚ ጓደኛ መሆን እንደማትችል እያስጠነቀቅኩ ያለ። ካልሆነ ግን የማትወጣው ችግር ውስጥ አስገባለሁ። ቆይ እሱ ምን አደረገሽ? ባባባቡንት ምን አደረገሽ? እሱ እኮ ለእኔ ጥሩ ጓደኛ ወንድም ከመሆን በስተቀር ምን አደረገሽ? ንገርኝ እስቲ። አንቺ ጋ የደረሰብሽ ምንድን ነው? ልጁ ተንገራቶ በኖረው እስቲ ንገሪ። ትዕግስት የምትባለው ሴት ማናት? አላውቅም፣ አላውቅም። እኔ ትዕግስት የምትባል ሴት አላውቅም። እንዴ ማሚ፣ ምን ማናት ትዕግስት? እኔ ትዕግስት የሚባል ሰው አላውቅም። ለመጨረሻ ጊዜ ትነግረኛለህ አትነግረኝም? ይኸውልሽ፣ ልጅሽ ከሆንኩ በደንብ አዳምጪኝ። የምታምኚኝ ከሆነ በደንብ አዳምጪኝ። እኔ ለምትያት ሴትዮ አልፈረምኩም። ፊርማ የሚባል እኔ ጋር አልፈረምኩም። በጣቴ የፈረመ ፊርማ የለም። ኦኬ፣ በዚህ ድርቅና መቀጠል ከፈለግ ቀጥልበት። ከዚህ በኋላ ጠይቀ ይቅርታ። እመቤት እደውላለሁ እያልኩ ሳባ እንዳታመልጠኝ ስከተላት ረሳሁ። ምን አዲስ ነገር አለ እንዴ? አዎ አለ። ባለፈው አጣራልኝ ያልን ቁጥር በዳግም ስም ነው የወጣው። የትኛው ማለት? የእኛ ጋር ያለውን ነው ወይስ የትኛውን ነው? ማኪዬ፣ የኔ ልጅ! ወይ የኔ ልጅ፣ ምን ሆንሽ ነው ልታሽን? የኔ ልጅ፣ ምን እናትሽን? እሺ ምን እንጫወት? እቃቃ እንጫወት። አሁን ልብሴን ቀያይሬ ቦርሴን አስቀምጬ ልምጣና የምትፈልግን ጨዋታ እንጫወታለን። እሺ ስመጣ ያመቶት እንጂ ትገዛልሻለሁ። እሺ
እኔን ብቻሽን እሺ? መጣሽ? መልስልኝ አንተ ደደብ! ስለማን ነው ያወራህ ያለው? እቺ እብድ ነገር ነው እኮ። ምንድን ነው የምታወራው? በጣም ይቅርታ። ምን እያሉኝ ነበር እመቤቴ? አንተ የማትረባ ማን እንደሆነ ንገረኝ እያልኩ ነው። የዮናስ ጓደኛ ዳግም ነው። አረ እንደዛ ነው? በጣም ጥሩ። በቃ አንተ ስራ አንቀጥል። እሺ እመቤቴ። ቺን የመሰለ ቆንጆ ልጅ ያለቻት እንዴት ሴተኛ አዳሪ ትሆናለች? ለልጇ ሞራል እንኳን አትጨነቅም። ከጭ እኔ ምን አገባኝ? ስራ የእሷን መከታተል እንጂ ስለ እሷ ህይወት ማጥናት ነው። ለራስ የልጁ አባት አብራቸው ከምትወጣቸው ወንዶች አንዱ ይሆን እንዴ?